አሁን ደግሞ ወደ እርሻ ገብቼ አገዳ ቆርጬ መጥቼ አሁን አገዳ ልበላ ነው። አገዳ በጣም ይጣፍጣል። አብረን እንበላለን። ይሄ በጣም ትልቅ አገዳ ነው እንግዲህ እንደምታዩት። ይሄ አገዳ እንግዲህ በተለይ ቆላማ አካባቢ ላይ ነው አገዳ የሚታወቀው። እንደምታዩት እንግዲህ ይሄ ሁላ እኔ ልበላ ነው። ይሄንን ለግመሎቹም ልሰጥ ነው ማለት ነው። ይሄ ግመሎቹንም ያስገባል። ይሄ ለግመሎቹ ልሰጥ ነው ማለት ነው። አሁን እንግዲህ በቃ ግብርና እንደዚህ ተደርጎ ይሄ በማጭድ አገዳ ይበላ ማለት ነው። እንደዚህ ተደርጎ እንደዚህ ያለ እንደዚህ ነው የሚበላው ነው። ይሄ ስሩ የሚጣል ነው ማለት ነው። እነዚህ አገዳዎች አሉ።